ሰላም ጤና ይስጥልኝ ተመልካቾቻችን፣ እንደምንሰነበታችሁ። ኢትዮ አውቶሞቲቭ አውቶሞቲቭ ነክ በሆኑ በተለያዩ ጉዳዮች ላይ በተለያዩ ጊዜዎች የተለያዩ እንግዶችን እያቀረበ ይወያያል። በተለያየ ጊዜ እናንተም እንደጠየቃችሁን በተለይ አጫጭር ስልጠና ኮርሶች ላይ በተለይ አውቶሞቲቭ ላይ እና እንዲሁም የአሽከርካሪዎች ስልጠና ብዙ ጊዜ ጥቆማ እንሰጣችሁ ትነግሩናላችሁ። የተለያዩ እየጠቆምን ምንትናለን። አጫጭር ስልጠናዎች ያላቸው ጠቀሜታ ምንድን ነው በሚል ርዕስ ዙሪያ ሁለት እንግዶችን እዚህ ጋብዘናል። እንግዶቻችን ራሳቸውን ያስተዋውቁና ወደ ውይይታችን እንሄዳለን። ካንተ ልጀምር። እሺ፣ አመሰግናለሁ። እኔ አዳኝ አልጋ ይባላለሁ። የአውቶሞቲቭ ባለሙያ ነኝ። በትምህርት ደረጃ ቢኤስሲ ዲግሪ በአውቶሞቲቭ ቴክኖሎጂ ኤንድ ቬክል ማኔጅመንት አለኝ እና ላለፉት 26 27 ዓመት በዚህ ፊልድ ላይ በተለያየ ደረጃ እየሰራው ቆይቻለሁ። ስለዚህ ያው በአጠቃላይ ያለው ኑሮ ሁሉ በአውቶሞቲቭ ውስጥ እንደሆነ ለማሳየት ያክል ነው። ከዚህ ጋር በተያያዘ እንግዲህ ያው በተለያዩ ከልምድ አንጻርም ከተለያዩ መስሪያ ቤቶች ለምሳሌ ከኢኳትራል ቢዝነስ ግሩፕ ከአውቶሞቲቭ ዲፓርትመንት ውስጥ ከጁኒየር ቴክኒሽያን እስከ ወርክሾፕ ሊድ ድረስ ሰርቻለሁኝ። ለአንድ 3 ዓመት ተኩል አካል ሰርቻለሁ። ከዛ ውጪ ደርባ ትራንስፖርት ቴክኒክ ኃላፊ ሆኜም እንደዚሁ ወደ 6-7 ዓመት ሰርቻለሁ። እዛም በነበርኩበት ሰዓት ላይ ለተሽከርካሪዎችም እንደዚሁ ስልጠና እየሰጠው ከስራዬ ውጪ ለመካኒኮችም የምክር አገልግሎት እየሰጠው በዚህ አይነት ሁኔታ ሲያገለግል የቆየው ነኝ። ስለዚህ ያው በአሁኑ ሰዓት እንግዲህ በተለያዩ ስራዎች መስሪያ ቤቶችም እንደዚሁ በቴክኒክ ኃላፊነት እየሰራው ነው ያለሁኝ። ከዚህ በኋላ ያለኝ እንግዲህ ያው ባለኝ ሙያ ለአሽከርካሪዎችም ለመካኒኮችም የክህሎት ማሻሻያ እና የማነቃቂያ ስልጠናዎችን በመስራት ለዛ ዝግጅት ላይ ሆኜ በአብዛኛው በዛ ስራ ላይ የተሰማራው ነው የሚገኘው። ባጭሩ እኔን በተመለከተ መስላ ያለው ነገር። እናመሰግናለን አቶ ሴፉ። ያው ለዚህ መድረክ አዲስ ባትሆንም እስኪ አስተዋውቅና ለተመልካቾቻችን ወደ ውይይታችን እንድንጓዝ። ሴፉ ደስታ እባላለሁ። አሁን በኢኳቶሪያል ቢዝነስ ግሩፕ ቴክኒካል ትሬለር ሆኜ እሰራለሁ። በተለያዩ መስሪያ ቤቶች ሰርቻለሁ። ያው በተግባረ አውቶሞቲቭ፣ ከዛ በኋላ ደግሞ መካኒካል ኢንጂነሪንግ፣ አሁን ያው በኢኳቶሪያል ቢዝነስ ግሩፕ ስልጠና ክፍል ውስጥ እየሰራሁ እገኛለሁ። ኦኬ፣ በስልጠና ማለት ነው? በትሬኒንግ? በስልጠና። ጥሩ። እንግዲህ እስኪ ካንተ ልጀምር አቶ ሴፉ። እና አሁን የዛሬው ውይይታችን ምንድን ነው? እጅግ በርካታ ሰዎች ስልጠናዎች አንዳንድ ካምፓኒዎች የራሳቸው እንደዚህ ፕሮፌሽናል ባለሙያ ይዘው ቋሚ ትሬነር ወይም አሰልጣኝ አላቸው። በዛም ሰራተኞች ሲቀጠሩ ስልጠና ይሰጣሉ። ከዛም በኋላ ደግሞ ሪፍሬሽ እንዲሆኑ ከቴክኖሎጂ ጋር እንዲሆኑ ለሰራተኞቻቸው ስልጠና ይሰጣሉ። አንዳንድ ካምፓኒዎች ደግሞ የዚህ የስልጠና እንትኑም የላቸውም። ምን ያደርጋሉ? አጫጭር ስልጠና ኮርሶችን የሚሰጡ እንግዶችን ይጋብዙና እነሱን ከጋበዙ በኋላ የ15 ቀን የ20 ቀን ስልጠና የሚሰጡ አሉ። አንዳንድ ካምፓኒዎች ደግሞ ለስልጠና የሚወጣ ወጪ እንደ ኪሳራ ወይም አትራፊ እንዳልሆነ ነገር እንደ ወጪ የሚቆጥሩት አሉ። ይህንን ደግሞ በስልጠናው ተቋም ላይ ብዙ ዓመት የሰለጠኑ ወገኖች ምንድን ነው የሚሉት? የማይታይ የሚታይም ጥቅም አለው። ለምሳሌ በሰው ኃይል ብክነት ይመጣል። አደጋ መከላከል ሊሆን ይችላል። የድርጅቱ ንብረት እንዳይወድም ሊሆን ይችላል። ሁለተኛ ስልጠና ስትሰጥ ያ ሰው የክህሎቱን ሲያዳብር ራሱን ያሳድጋል፣ ድርጅቱን ያሳድጋል፣ ድርጅቱን ይጠብቃል። በተጨማሪ ደግሞ ሌላ መስሪያ ቤት ሄዶ ቢሰራ እንኳን እንደ ሀገር አንድ ዜጋ ከአንድ ደረጃ ወደ አንድ ደረጃ ከፍ ማድረግን እንደ ትርፍ አይተው በተለይ ትላላቅ ከውጭ የመጡ ፕሮፌሽናል ድርጅቶች እንደዚህ ያስባሉ። እኛ ሀገር ግን እዚህ የፕሮሞሽን ስራ ላይ እና የትሬኒንግ ስራ ላይ ያለው ግንዛቤ በተለይ በሀገር ውስጥ ባለ ሀብቶች በጣም ሁሉንም ማለት አይቻልም ዝቅ ያለ ነው እና በዚህም ብዙ ችግሮች ሲፈጠሩ እናያለን። ይህም በመሆኑ ምክንያት ኢቭን የአጫጭር ስልጠና ወይም ኮርስ የሚሰጡ በተለይ አውቶሞቲቭ ላይ የተሽከርካሪዎች ስልጠና ላይ እጅግ በጣም ውስን ጥቂቶች ናቸው። እንደዚህ የሶስት ወር የአራት ወር የስድስት ወር ድረስ የሚሰጡ አሉ። በየቢሮ እየሄዱ ደግሞ ስልጠና የሚሰጡ ተቋማት አሉ። እነዚህ ተቋማት ያነሱበት ምክንያት የገበያው ማነስም ሊሆን ይመስለኛል እኔ በእኔ በበግሌ ና እስኪ እነዚህ ስልጠናዎችን መስጠት አንተም ኢኳትራል ቢዝነስ ግሩፕ ረጅም ዓመት ሌሎች ካምፓኒዎችም ሰርተሃል ና ጠቀሜታው ምንድን ነው? ያለ መስጠት ውስጥ ምን ችግሮች ይፈጥራል? ቴክኖሎጂው እንግዲህ ይህንን አስመልክቶ ቴክኖሎጂው በየዕለቱ እያደገ ነው የሚሄደው።
ስለዚህ በየዕለቱ ያደገ የሚሄድ ቴክኖሎጂን ደግሞ መከተል በጣም አስፈላጊ ነው። ስለዚህ ሰዎችን በአንድ ጊዜ በነበራቸው ቀጥና በነበራቸው ክህሎት ብቻ ቀጣይ የዘመኑ የሚሄዱትን ተሽከርካሪዎች መጠገንና ለነሱም ደግሞ የሚፈልገው ምላሽ መስጠት በጣም አስቸጋሪ ይሆናል። ስለዚህ ቴክኖሎጂውን እየተከተሉ ወይም ደግሞ ሲዘመንም ዘመናዊነቱን እየተከተሉ ሰዎችን ማሰልጠን ያው ለሚቀርበው ጥያቄ አጭርና ደግሞ አስተማማኝ ምላሽ ለመስጠት በጣም አስፈላጊ ነው። ስለዚህ ሰራተኞችን አንድ ጊዜ የነበራቸውን ችሎታና አንድ ጊዜ የነበራቸው ቀጥ ብቻ ሳይሆን ዘመኑ ሲቀየር ቴክኖሎጂው ሲቀየር እነሱም ራሳቸውን አፕዴት እንዲያደርጉና ከዘመኑ ጋር መከተል እንዲችሉ ስልጠና በጣም አስፈላጊ ነው። እነዚህ ደግሞ በረጅም ስልጠናዎች ሳይሆን አሁን ባለው ሁኔታ አጫጭር ስልጠናዎችና ማለት ሰዎችን ምንድነው ሊጨብጡ የሚገባው የሚለውን ነገር በደንብ አጥንቶ ለነዚህ ሰዎች የሚሰጠው ስልጠና አንደኛ የሰዎችን አቅም ከማሳደግ ባሻገር በተለይ ለተጠቃሚው ድርጅት በጣም ትልቅ አትራፊ ነው የሚሆነው። ለደንበኞቹ የሚሰጠው ምላሽ አስተማማኝ ይሆናል። ስለዚህ የደንበኞች ሳቲስፋክሽን ደግሞ እሱ ከሌሎችም ድርጅቶች እንዲመረጥ ያደርጉታል። ስለዚህ ይሄ በጣም ለድርጅቱም በጣም አትራፊ እንዲሆን ያደርጋል። ሰራተኛውም ክህሎቱን ባለታ ሆነ አልፎ ባለው ደረጃ አሁን የኢንፎርሜሽንም የመረጃ ዘመን ስለሆነ ኢንተርናሽናል ኮምፒተንት ወይም ደግሞ ኢንተርናሽናሊም ለመወዳደር ብቃትና ክህሎት እንዲኖራቸው ያደርጋል። ስለዚህ ለሰራተኛውም ለአሰሪውም እንደገናም ደግሞ ሀገርን በተመለከተ እነዚህ የምናመጣቸው መኪኖች በብዙ ምንዛሪ ነው የምናመጣቸው። እነሱን በሚገባ ጠግኖ ከሰላ ላይ እንዲውሉ ደግሞ ማድረግ ከዛም አቅጣጫ ብዙ ጠቀሜታ እንዳለው ይታሰባል። ስለዚህ አጫጭር ስልጠናዎች ያላቸው ጠቀሜታ በጣም በርካታ ነው። ከሁሉም አቅጣጫ በጣም ጥሩ እንደሚሆን ያው መገመት ይቻላል። ከነዚህ ሀሳቦች አቋያ ምናልባት ወጪ አንተ በተለያዩ እንግዲህ ምናልባት ስልጠና ባላቸው ተቋማት ስለሰራ ነው አንተ ሙያህም እንደዛ ስለሆነ ወጪ ላይ ራሱ የሚታይም የማይታይም ክፍተት አለ። ለምሳሌ ኢኳቶሪያል ቢዝነስ ግሩፕ በተለያየ ጊዜ አዲስ ለሚቀጠሩ መካኒኮች ስልጠና ይሰጣል። መኪናውን ለሚገዙ ሹፌሮች ስልጠና ይሰጣል። አደጋ ከመቀነስ አኳያና በአደጋ ወጪ ከማውጣት አኳያና ከስልጠና ለስልጠና ወይም ለአንድ አሰልጣኝ ወይም ለስልጠና ከምታወጩ ወጪ አንጻር ስታየው እንዴት ነው? አንድ አሰልጣኝ እንግዲህ ሲያሰለጥን ማለት ነው አንድ ነው። ነገር ግን በዙሪያው ሊያሰለጥናቸው የሚችሉት 10 ሰዎች ማባዛት ማለት ነው። ስለዚህ ያባዛል ማለት ነው። ያንን ውቀት ለብዙ ሰዎች ማካፈሉ ብዙ ሰዎች እንዲኖሩ ያደርጋል። በማሽከርከሩም እንደገናም ደግሞ በጥገናው ስራ ላይ እነዚህ ሰዎች ደግሞ ጥገናውንም እንደገናም ደግሞ መኪናውንም የማሽከርከሩን ሁኔታ መኪናው ካለው ዘመናዊነት አኳያ ሰዎችም እንደዛው ባስተሳሰባቸው በእይታቸው ባመለካከታቸው ዘመነው ለዛ ነገር ብቁ ከሆኑ የመኪናው ያገልግሎት ዘመንም ይረዝማል። እንደገና የሚደረጉት ጥገናዎች ደግሞ ሙከራዎች ሳይሆኑ በትክክለኛ ባጭር ጊዜ ለደንበኛው ምላሽ የሚሰጠው ነው። ይሄንን እንግዲህ ለማምጣት ስልጠና ምንም አማራጭ የሌለው ወሳኝ ነገር ነው። እነዚህ ደግሞ ስልጠናዎች አሁን በትምህርት ቤት በሰፊ ላይ ይገኙ ይችላሉ። ቴክኖሎጂውን እየተከተሉ አጫጭር ስልጠናዎች የሚሰጡ ድርጅቶች ቢኖሩ እነዛ ድርጅቶችንም ይጠቅማሉ፣ እንደገናም ደግሞ ባለሙያውንም ይጠቅማሉ፣ እንደገናም ደግሞ የነዛ መኪኖች ባለቤቶችንም ይጠቅማሉ። ስለዚህ ከዚህ አኳያ እነዚህ መኖራቸው በጣም ትልቅ አስተዋጽኦ አላቸው። እንደ ወጪ የመጀመሪያ ኢንቨስትመንት ወይም ደግሞ መጀመሪያ የሚከፈል ነገር ሊኖር ይችላል። ግን በተከፈለው ነገር የሚገኘው ነገር ግን በጣም ለዘመናት የሚቆይና እንደገናም ደግሞ ለድርጅቱ ትልቅ ስም ስለሆነ ከዛ አኳያ ጠቀሜታው በጣም ያየላል። ሁልጊዜ አንድ ነገር ለማግኘት ወጪ ማውጣት ይኖርብናል። ግን የምናወጣው ወጪ ከምናገኘው ነገር ጋር ሲመዛዘን በጣም ከፍተኛ ልዩነት ነው ያለው። ስለዚህ አዋጪ ነው ብዬ ነው የማምነው። ጥሩ። አቶ አዳኝ እንግዲህ ወደ አንተ ልምጣና ኢኳቶሪያል ቢዝነስ ግሩፕ እንደነገርከን ስትገባ ከውጭ የመጡ አሰልጣኞች ጋርም ሰልጥነህ ሰርተሃል። ከዛ በደርባ ትራንስፖርትም በርካታ መኪኖች አሉት ደርባ ትራንስፖርት፣ እዛም በአሰልጣኝነትና በቴክኒክ ክፍል ኃላፊነት ሰርተሃል። ሌሎች ማዳያዎች ላይ ምናምን እንደዚህ ሰርተሃል። አሁን ደግሞ በግል ትሬኒንግ እንደሰጠህ ነግረህናል። እንደው ምናልባት እነዚህ አንተ በሰለጠንክባቸውም በምታሰለጠነው በእነዚህ አጫጭር ስልጠናዎች መስጠት ለምሳሌ ሹፌሮች አንዳንድ ጊዜ ረጅም ዓመት የመጡ ሹፌሮችንም ኦልሬዲ ኤክስፒሪያንስ አላቸው የምታሰለጥኑበት ሁኔታ አለ። ወደ ስራ ከመግባታቸው በፊት ምንድን ነው ክፍተት ያያችሁት?
ረጅም አመት በመንዳቱ ብቁ ነው? እዛ ሲመጣ የሚያገኘው ነገር ምንድነው? እነዚህ አጫጭር ስልጠናዎች ጠቀሜታቸው ምን ያህል ጎላ ነው? ኦኬ፣ አመሰግናለሁ። እንግዲህ ስልጠናው አስፈላጊ ነው የሚለው ነገር ላይ ድርድር የለም። ስልጠና በጣም አስፈላጊ ነገር ነው። ስለዚህ ስልጠና ማሰልጠን፣ ማብቃት፣ ፕሮፌሽናል ማድረግ አንድ የተወሰነ ስራ ላይ ጥሩ ውጤታማ እንዲሆኑ ማድረግ ነው። ስለዚህ በአሽከርካሪዎች በተለይ ረጅም ጊዜ ከሰሩ በኋላ የመጀመሪያው እውቀታቸው ተጠቅሞ እያሽከረከሩ ጊዜው በጨመረ ቁጥር የመርሳት ነገር፣ የመዘናጋት ነገሮች አሉ። ከዛ ጋር ተያይዞ ደግሞ የተሽከርካሪዎች ሞዴል ይቀራል። በቴክኖሎጂው ይሄ እየጨመረ እያደገ ስለሆነ ወደ ኮምፒውተር ሲስተም ተቀይሯል። ስለዚህ አብሮ ማስከድ ግድ ያስፈልጋል። በመጀመሪያ ሜካኒካል ሲስተም አለ፣ ከዛ ደግሞ ኤሌክትሮ ሲስተም አለ። ስለዚህ እነኚህ ነገሮችን አብሮ አኩሙሌት አድርጎም ከዚህ ከአዲሱ ቴክኖሎጂ ጋር ፋሚላይዝ እንዲሆኑ ለማድረግ የግድ ስልጠና መሰጠት አለበት። አለበለዚያ ስልጠናው ካልተሰጠ ምንድን ነው በደመነፍስ ወይ በነበረው በድሮ እውቀት ማለት ነው የዘመኑን ተሽከርካሪ ማሽከርከር በጣም ከባድ ነው የሚሆኑ፣ ዳሜጁም ከፍተኛ ነው የሚሆኑ። ምክንያቱም ያለ እውቀት የሚደረግ ነገር እንትኑ ምንድን ነው ይሄ ዳሜጁ ከፍተኛ ነው። ስለዚህ አንድ አሽከርካሪም ይሁን ቴክኒሽያን አዲስ ተሽከርካሪን በመጣ ቁጥር በዛ ተሽከርካሪ ስፔሲፊክ በሆነ መልኩ መሰልጠን መቻል አለበት። አሽከርካሪውም እንደዚሁ ተሽከርካሪ እንዴት መያዝ እንዳለበት፣ እንዴት መሽከር እንዳለበት ጠቅላላ ቤዚክ የሆኑ ነገሮችን ሰልጥኖ ነው ወደ ተሽከርካሪ ላይ መሰማራት ያለበት እንጂ ዝም ብሎ እንትን ማለት። ስለዚህ ያን በማድረግ የምናተረፋቸው ነገሮች አሉ። አንደኛ ዳሜጅ እንከላከላለን፣ ሁለተኛ አደጋዎች እንከላከላለን። ብዙ ጥቅሞች አሉ። አንደኛ የሰለጠነ አሽከርካሪ የሰለጠነ ቴክኒሽያንም የሰለጠነ አሽከርካሪም ለድርጅቱ አሰት ነው፣ ትልቅ ሀብት ነው። አንዳንድ ጊዜ እንደ ወጪ ሊቆጠር ይችላል፣ ግን ወጪ የሚወጣ ለተወሰነ ጊዜ ነው። ግን ከወጪው በኋላ ቅድም ሰይፉ እንዳለው ትልቅ ትርፍ ነው። በብዛት ተጠቃሚው ድርጅቱ ነው የሚሆነው። ምክንያቱም አሽከርካሪ ሰልጥኖ የሚያሽከረክር ከሆነ አውቆ የሚያሽከረክር ከሆነ አደጋን ተከላክሎ ራሱን ጠብቆ የሚያሽከረክር ከሆነ ንብረቱን የሚጠብቅ ከሆነ ተጠቃሚው በአብዛኛው ድርጅቱ ነው የሚሆነው። ስለዚህም ትልቅ ጥቅም አለው። ስልጠና በጣም ወሳኝ ነገር ነው በዚህ ነገር። ስለዚህ ባለፈው ካየኋቸው ክፍተቶች ያዩት ምንድን ነው? ክፍተቶች ምንድን ናቸው? ብዙ አሽከርካሪዎች ረጅም ጊዜ ሰርተው ይመጣሉ። 40 ዓመት፣ 30 ዓመት፣ 35 ዓመት ሰርተው ይመጣሉ። ግን ከአንዱ ሞዴል ወደ ሌላ ሞዴል ሲመጡ እነሱ እንችላለን ብሎ ይመጣሉ። ጊዜ ሲመጡ ግራ ይገባቸዋል አብዛኞቹ። ስለዚህ ግድ እዚህ ጋ የነበረው እውቀት ሌላ ነው፣ እዚህ ጋ የነበረው እውቀት ሌላ ነው። ስለዚህ ከዛ ጥሎ ሲመጣ እዚህ ጋ ደግሞ ሌላ ከዚህኛው ቴክኖሎጂ ከዚህኛው ሞዴል ጋር ፋሚላራይዝ መደረግ አለበት፣ መሰልጠን አለበት፣ መስተካከል አለበት። አለበለዚያ ከፍተኛ ዳሜጅ ነው፣ አደጋም ያስከትላል። ከዛ ውጭ የሰው ህይወት ይጠፋል፣ ንብረት ህይወት ማ ያ አልፎ ተርፎ ሄዶ ድምር ውጤቱ ወደ አገር ኢኮኖሚ ላይ የራሱ ጫና ያሳድራል። ስለዚህ ስልጠና መስጠት በተወሰነ ደረጃ ለምሳሌ ስልጠና ሲባል ረጅም ስልጠና አለ፣ አጭር አለ። ግን እንደዚህ ድርጅቶች በተወሰነ ጊዜ ፕሮግራም አድርገው እስኬጁል አድርገው ለምሳሌ በየስድስት ወሩ ወይም እንደየእንትናቸው ተገቢ የሆነ የስልጠና ማዕከል ቢያንስ ቢያዘጋጁና ከዛ በኋላ ፔሪዲካሊ ቴክኒሽያኖቻችንም አስከሪካሪዎች እንዲሰለጥኑ የማድረግ ግዴታ ማለት ምክንያቱም የሀገር ሀብት ስለሆነ ማለት ነው። ሚሊየንስ የሚቆጠር ንብረት እየወደማለ ነው እና ይሄ የሀገር ሀብት እንዳይወድም በተቻለ መጠን ድርጅቶች አሽከርካሪዎቻቸውንም ቴክኒሽያኖቻቸውን ስልጠና በየጊዜው ፔሪዲካሊ እንዲወዙ ማድረግ አለባቸው የሚል እምነት አለኝ። እንደው ምናልባት በስልጠናው ወቅት ቅድም አሁን አንተ እንዳልከው 15ም 20ም 10ም ዓመት ነድተው የሚወጡ ተሽከርካሪዎች ድርጅቶችም ራሱ አሽከርካሪውም ምን ያደርግለታል? ስልጠና 10 ዓመት የነዳ ሰው ይላሉ። ምናልባት ወደ ስልጠና ሲመጡ እንደዚህ ብለው አጋጥመውህም መጨረሻ ላይ እንደው ስልጠናውን ከሰለጠኑ በኋላ እንደ ግዴታ ሆኖ ምናምን ለውጥ አይተንበታል ያሉ ገጠመኞች ይኖራሉ? ይኖራሉ። እኔ በአብዛኛው በተለይ የለመዱ አሽከርካሪዎችን ያሰለጠኑ ደርባ ላይ ነው። እዛ ጋ ስፔሻሊ ከዚህ ከነዳጅ አጠቃቀምና ቁጥጥር ጋር በተያያዘ ነዳጅ ጋር ያው ነዳጅ ኮንሰምፕሽን ከነዳጅ ጋር ተያያዘ ነገር ነው። ስለዚህ በዛ ዙሪያ ላይ ስልጠና ይሰጥ ነበረ። የተሽከርካሪውን ቤዚክ የሆነ ቴክኒካል ባክግራውንዱንም እንደዚሁ ደግሞ ለነዳጁም ማኔጅመንቱም እንደዛ ትሬኒንግ ይሰጥ ነበረ እና ምንድነው አንድ ወቅት ላይ ሲያሰለጥን አንዱ ሽማግሌ ተነስቶ ይሄ እኮ የዛሬ 40 ዓመት 42 ዓመት የእድሜ ልክ አሽከርክር አንተ ደግሞ ዛሬ እንን ታስተምረኛለህ ምናምን ብሎ ተናግሮኝ ነበረ እና ከኋላ ግን እኔ ያው አይ እንደዛ ሳይሆን በእድሜ ሳይሆን ቢያንስ በየጊዜው ከቴክኖሎጂ ጋር መግባባት መስማማት እና የራስን ማሻሻል ስለሚያስፈልግ ነው። ብዙ ነገር እያጣን ስለሆነ ነው። የእርሶ ልምድ ጥሩ ነው አይጣልም፣ ግን ከልምዱ ጋር አተያይዞ ደግሞ ከዘመኑ ቴክኖሎጂ ጋር አብሮ መሄድ ስለሚያስፈልግ ነው ብዬ አለብኳቸው። ከኋላ ግን ከስንት ጊዜ በኋላ ቢሮ መጥቶ
አዳኝ ባለፈው ያልከው ነገር ገብቶኛል። ጥሩ ነው። እኔ ዳደን አስተካክያለሁ። ማለት ነው እኔ ዝም ብዬ ነበር የምነዳው። አርፒኤም ምናምን ምናምን ስፒድ ምናምን ብዙም ትዝ አይለኝ ነበር መንገድ ላይ ሲወጣ። አሁን ግን የተሰጠኝ ነዳጅ በአግባቡ ለመጠቀም በአስተማርከን ትምህርት መሰረት ተጠቅመን ብዙ ነገር አትርፌያለሁ። ታዲያ ያ ምንድነው? ባይሰለጥን ኖሮ በዛው ይቀጥል ነበር። ስለ ስልጠና ወስዶ ተገባራይ ስለያደረገ ምን አደረገ? አሁን አንደኛ ራሱንም ኢኮኖሚካሊም የሚያግባም የሚባክ ነው ነዳጅ ቆጠበ። ሁለተኛ ደግሞ አነዳዱ አስተካክሎ ራሱንም አፕዴት አደረገ ማለት ነው። ስለዚህ ላይ ነገር ብዙዎች አሉ። ዛት ወርገ መጀመሪያ ሬጅስተር ያደርጋሉ፣ ከኋላ ግን መጥቶ አፕዴት ያደርጋሉ። ምናልባት ከዚሁ ላይ ሳንወጣ ሰይፎ፣ ወደ አንተ ጋር ከተማችን ላይ ያው ማርክ መጥቀስ ስለማያስፈልገን ነው። ከነዚህ ድሮ ከነበሩ መኪናዎች ይሄ አንድ ነዳጅ አንድ ለማርሽ እየሰጠህ የምታቀናነስባቸው መኪናዎች አሉ። እኛ የተማርንባቸው አራትና አምስት እናወጣና ከነሱ ወደነዚህ ወደ ዘመናዊ መኪናዎች ሲመጡ ከተማ ውስጥ እንደውም አንዳንዴ በመኪኖችም ላይ ይሳበባል። ሹፌሮች ወደዚህ ሲመጡ ብዙ ጊዜ አደጋ ይደርሳል፣ እጅግ በተደጋጋሚ ጊዜና ይሄ ራሱ እንደ የስልጠና ማነስና የእውቀት ማነስ ክፍተቱ ዝም ብሎ ሌላ መኪና ነዳው ብሎ ብቻ ወደዛ ከመሄዱ ጋራ አይያያዝም ወይ? እንደውም በዚህ በመንጃ ፈቃድ አሰጣጥ ራሱ ድሮ ኤክስፒሪየንስ እያዳበር 2 3 4 5 እያልን ነው እኛ ወጣ ነው ብዙ ጊዜ ካለፈው ተወያይተንበታ ከማሰልጠኛ ተቋማት ጋር። አሁን ቀጥታም ወደዛ ሲወጡ ብዙ ጊዜ አደጋ ይደርሳል፣ በጣም የሰው ህይወት ያልፋልና ከዚህ ድርጅቶች፣ ካምፓኒዎች፣ ምናልባት ግለሰቦች ላያደርጉት ይችላሉ። ግለሰቦችም ቢያደርጉት ጥሩ ነው። ከዚህ ተቋም ሄደህ የሰለጠንክበትን አምጣ በዚህ መኪና ላይ። እነዛ መኪና የሚሸጡት አሁን እናንተ ጋር ቮልቮ እንደሚያደርገው መኪናዎቻቸውን ከመስጠታቸው በፊት ሹፌሮቹን አስገድደው ስልጠና ቢሰጡ እንደዚህ አደጋ የመቀነስ ሁኔታ ላይ ጥቅም አይሰጥም ወይ? ጥቅም ውስጥ በጣም የጎላ አይደለም ወይ? ስለማይታይ ነው ብዙ ሰዎች ጋር። ይህንን አስመልክቶ ያው እንግዲህ አሽከርካሪዎች ለረጅም ጊዜ ሊያሽከረክሩ ይችላሉ። በአብዛኛው ከመንጃ ፈቃድ በኋላም እንደገናም ደግሞ በዚህ ስራ ላይ በሚሰማሩበት ጊዜ ከሰው ወደ ሰው ይተላለፋል። ልምምዶቹ ከሰው ወደ ሰው እየተላለፉ ያሉ ናቸው። በአብዛኛው ቀድሞ የነበሩ ሹፌሮችን በማማከር የሚሆን ነው። ቀደም ብሎ የነበረው ሹፌር አሁን እውቀቱን የሚያስተላልፈው ሹፌር የነበረው ግንዛቤና መረዳት መልካም ካልሆነ ሊያስተላልፈው የሚችለው ነገር ምን እንደሆነ ማሰብ ይቻላል። ስለዚህ ከዚህ የተነሳ ሹፌሮች በዘልማድ በሚነዱበት ጊዜ መኪናውን በደንብ የመቆጣጠርና መኪናውን በደንብ አድርጎ ከአደጋ ለመከላከል በሚያስችል አይነት መልኩ መንዳት ክህሎት አናሳ ሲሆን አደጋ በጣም ሊበዛ ይችላል። በእርግጥ ስታስቲክስ ተሰርቷል ብዬ ባላስብም፣ ግን አደጋዎች የሚደርሱበትን ቦታ ስናይ እንግዲህ ካገልግሎ አሁን በዚህ በስልጠና ውስጥ ካለንም ልምድ ስናይ የቁልቁለትና በጣም ሜዳ የሆኑ መጣል በፍጥነት የሚነዱባቸው ቦታዎች ላይ ያለ አነዳድ ችግር አለ። ያንን ችግር ለማስወገድ ብዙ ጊዜ ሰዎች ሲመጡ ብዙ ዓመት መንዳታቸውን እንጂ በምን ሁኔታ ነው የነዱት የሚለውን ነገር እነሱም ግንዛቤ ስለሌላቸው ያው ያንን ልምምዳቸውን ብቻ ነው እንደ ዋነኛነት በማስረጃነት የሚያቀርቡት። ግን ወደ ተግባራዊው ነገር ስንገባና ከቴክኖሎጂው አኳያ አንድ ሹፌር ሊነዳበት የሚገባውን ክህሎትና በተለይ መኪናን የመቆጣጠር ሁኔታን በምናይበት ጊዜ ብዙ ችግሮች ይስተዋላሉ። ከዚህ የተነሳ ያው እንግዲህ አደጋው በጣም ከፍተኛ እየሆነ እናያለን። ስለዚህ ከዚህ አኳያ ሹፌሮች እነዚህ ቴክኖሎጂውን በሚገባ ተጠቅሞ መኪናውን በአስፈላጊ ሁኔታ እንደሚገባ ማቆም የሚችሉበትን አይነት መኪና ለመስራት መረዳታቸው እንዲያድግ ስልጠና በጣም አስፈላጊ ነው። ምንም ጥያቄ የለውም። አደጋ ይቀንሳል፣ ስጋታችንን ይቀንሳል። አንዳንድ እርምጃዎች ሲወሰዱ እናያለን። ግን እነሱ ናቸው ወይ በእርግጥ መፍትሄ ሊያመጡት የሚችሉት የሚሉ ጥያቄ አለኝ። ለምሳሌ ያህል በአንዳንድ ደህና መንገዶች ላይ ማለት የመንዳት ሊሚት ሲቀመጥ ያለው ሊነዳበት የሚችልበት አካባቢ ላይ ማለት ነው። እሱ ነው ወይ በትክክለኛ ችግሩ ብለን ስናስብ እንግዲህ ከኔ ልምድ እና ለበርካታ ጊዜ በዚህ ስልጠና ላይ ከመቆየት የተነሳ ሳይ በአጠቃላይ በደንብ ተቆጣጥረን ልናቆመው የምንችለው መኪና መስራት ነው የሹፌር ወሳኝ ስራው። በተለይ ቁልቁለትና እነዚህ ሩጫ ባለበት ወይ በደንብ መነዳት በሚችሉበት ቦታ ላይ ያለው ስራ የሹፌሩ ስራ የሹፌሩ ኃላፊነት ብዬ አምናለሁ። እሱም በተመለከተ ትንሽ ችግሮች ይታያሉ። እንደምላልባት ሰይፎ፣ እኔ ያሰብኩት ምንድን ነው አሁን ለምሳሌ እኔ አምስተኛ በመወስድ ሰዓት ቅድም ከአዳኝ ጋር እያወራን ነበር፣ አንድ ለዜሮ አንድ ለማርሽ እየሰጠ ነው። ስመጣ ግን ቮልቮ ልነዳ እችላለሁ፣ ሲኖትራክ ልነዳ እችላለሁ፣ ሌሎች መኪኖችን ልነዳ እችላለሁ። አሁን እኔ
አውቶሞቢል ከማሽከርከር ውጪ አምስተኛው ስጀር ረጅም አመት አልወሰድኩም። ይሁን ድርጅት ግን ስገባ አንዳንድ ድርጅት መንጃ ፍቃዴን አይተው ወይ ለአንድ ቀን ፈትነውኝ እንዳልከው ከሾፌሩ ማረጌ ላልፍ እችላለሁ ይሰጣሉ። ግን አሁን ድርጅቶች የራሳቸው ይሄኛው መንጃ ፍቃድ ስላለው ወይ ደግሞ አንድ ቀን ተፈትኖ ስላለፈ ሳይሆን መኪናውን ያቃዋል ወይ አሁን እኔ አፕሪሼት ማረገበት ነገር ስላለ ነው ያናንተና ሌሎች ድርጅቶች መኪናውን ያቃዋል ወይ በመኪናው ላይ ይሰራሉ ፈተናው ራሱ 10 15 ደቂቃ ነች አንዳንድ ጊዜ ፈተና ብለው። ሁለተኛ ደግሞ እኔ ድሮ በፊት አንዳንድ ድርጅቶች እንደውም ተፈታኞችን ወደ ፖሊስ ይልኩ ነበር። ከዛ በኋላ ደግሞ አሁን ለመንገድ ትራንስፖርት ነው መሰለኝ ይሰጣል። እዛ ጋርም ሄዶ በትክክለኛ መንገድ ነው ወይ አልፎ ይመጣው በሰው አላለፈም ወይ በዛበል። ስለዚህ የራሳቸው እዛው ቴክኒካል ዲፓርትመንቱ አቋቁሞ ከሾፌሮች ውስጥ ቆራሱ አንዱን ስልጠና ሰጠ የአውቶሞቲቭ ምናምን ሰጠ ያንን ሰውዬ አይ ብቁ አይደለህም ብሎ ከፈተነውም ከመመለስ የተሻለውን ሰው ተመርጠና አሰልጥነህ ብቁ አድርገህ ማቅረብህ አንደኛ ሰውየው ላይ የምትጨምረው ኖሌጅ አለ፣ ያ ሰውዬ ደግሞ አንተ መጥቶ የሚያገለግልህ ሁኔታ አለ። በተጨማሪ ሌላም ቦታ እንኳን ቢሄድ ሌላ ድርጅት ቢሄድ አንድ ሰው ላይ ክህሎት ጨምረሃል። ይሄንን እንደ ትርፍ አያዩት። መጋራጅ በመግባት በመገልበጥ ይሄ ይመጣል። ይሄን ላይ እንደ በራስ ብቻ ሳይሆን በእናንተ በቮልቮና ሌሎች ድርጅቶችም ስለሰራ ለውጥ ምንድነው ምን ይመስላል የሚለው ጥሩ ጥያቄ ነው። እንግዲህ ይሄንን አስመልክቶ የኛ ድርጅት የሚያደርገው ምንድነው እንደ ቮልቮ መርህ ነው። እንደ ቮልቮ መርህ መኪናው ከተገዛ በኋላ የረዘም ያለ ጊዜ የዋራንቲ ካቨሬጅ አለው። ስለዚህ ከዚህ የተነሳ ቮልቮ መኪናውን ትክክለኛ ባልሆነ ወይም ደግሞ ብቁ ችሎታና ክህሎት ባሌለው ሰው ተነድቶ የሚፈጠሩ ችግሮችን በዚህ በዋራንቲ እንትን ውስጥ አያካትትም። ከዚህ የተነሳ ሹፌሮቹን ማሰልጠን የግድ ነው። ምክንያቱም ሹፌሮቹ ሌላ መኪኖች ነድተው ሊሆን ይችላል። አሁን ግን ወደዚህ ሲመጡ ቀደም እንዳልነው አሁን ይሄ በሁለት ፍሪሲዮን ምናምን ወይም ደግሞ አንድ ለነዳጅ አንድ ለማርሽ ምናምን በሚባለው አነዳድ ለረጅም ጊዜ የነዱ ሰዎች ይሄ ነገር ነፍሳቸው ውስጥ የገባ ስለሆነ ከዚህ ውጪ መንዳት አይችሉም። ስለዚህ እነዚህን ሰዎች አንዳንድ ጊዜ በስልጠና ልናመጣቸው ካልቻልን ለዚህ ብራንድ መንዳት እንደማይችሉ ነው የምንነግራቸው እንጂ መኪና መንዳት አይችሉም አይደለም የምንላቸው። በለመዱበት መኪና ሊነዱ ይችላሉ። ይሄኛውን ነገር ግን ተላቆ ለአንድ ቀን ደግሞ ለፈተና ተለማምዶ ሊመጣ ይችላል። ስልጠናውን ሲወስድ ግን ምን ያህል ቀን ትሰጣላችኋል? ለምሳሌ ስልጠናውን እናንተ ሁለት ቀን ሶስት ቀን ቼክ ታደርጋላችሁ ትፈትኑታላችሁ? ስልጠናው እንደ ሰውየው ነው። እንደ ሰውየው ስል ሰውየው አሁን ያለበት ደረጃ ነው የምናየው። ደረጃ ለዚህ ሰውዬ ምን ያህል ስልጠና ያስፈልገዋል፣ አንዳንድ ጊዜ ተጨማሪም ስልጠና ያስፈልገዋል። እንደገናም ደግሞ ከስልጠናው በኋላ ጥሩ ነው ግን እንደዛ ደግሞ ከሚነዱ ሹፌሮች ጋር ተደርበው ደግሞ እንዲሰራም ሬኮመንድ እናደርጋለን። ምክንያቱም ክህሎቱን በደንብ እንዲያዳብረው እኛ የምናመጣው ድረስ እናመጣዋለን እና የእሱ የመጀመሪያ ፐርፎርማንሱ ይወሰናል። ለሱ የምንሰጠው ስልጠና የምንወስደው ከሱ ፐርፎርማንስ ተነስተን ነው። የሱ ፐርፎርማንስ ጥሩ ከሆነ በቃ ሊኖረው የሚገባውን ነገር እንደ ኢንፑት እንሰጠውና ቶሎ እንዲመጣልን እናደርጋለን። ግን አንዳንዶቹ ላይ ረጅም ሰዓት ልንፈጅ እንችላለን። ረጅም ሰዓቶች የምንፈጅባቸው አሉ። የግድ ድርጅቱ ያንን ሰው አቀርቦታልና ስለዚህ እኛ የሚያቀርብላችሁ ከስተመሩ ነው። ገዢው ሹፌር ያቀርባል። እናንተ ግን የቮልቮን ትሬንድ ለመጠበቅ ወይም የቮልቮን የኢንሹራንስ ወይም የጋራንቲውን ለመጠበቅ አሰልጥናችሁ ነው የምትሰጡት። ይሄንን እናምጣው እንደ ሀገር እንውሰደው። ለምሳሌ ያ መኪና በዶላር ተገዝቶ ነው የመጣው። አሁን እንደውም ሀገራችን ላይ የውጭ ምንዛሬ እጥረት አለ። አንዱ አደጋ መቀነስ ላይ ሲሰራ ለራሱ ብሎ ሊሰራ ይችላል ያ ካምፓኒ፣ እናንተ ግን እንደ ሀገርም እየጠቀመ ነው። ሌሎች ደግሞ ይሄንን ስልጠናን እንደምንም አይነት ጥቅም በቃ ነዳ ነው ብለው የሚመጡ ሰዎች ወደዚህ ይመጡ። መኪናው ሲገለበጥ ምናልባት ኢንሹራንስ ሊከፍል ይችላል፣ ግን መኪናው ዳሜጅ ሲሆን የሚያቆሙ የስራ ሰዓት የሚያቆሙት አለ። ብዙ ኮስቲ ነው ሰው ያንን ሰውዬ ወደ ሕክምና መውሰድ ምናምን ብዙ ኮስቲ አላቸው። እቺን ትሬኒንጓን ግን ቢያመጧት ቢለመድ ቢመጣ እናንተ ጋር እንደው የምታየው አሁን ለምሳሌ ብዙ ጊዜ መኪና እንደዚህ ስልጣ አሰልጥናችሁ ብዙ መኪና እናንተ ጋር ከሌላው ጋር ታወዳድሩታላችሁ። የሌላ ቦታ መኪና ይሄን ያህል መኪና እንዲህ በአመት እና በግምትም ታወጣል፣ ይገለበጣል፣ ይጋጫል። እናንተ ጋር ደግሞ ምን ያህል ቀንሷል ብለህ ታስባለህ? ትምህርት እንዲሆን ነው ለሌሎች። በጣም የተጠና ስታቲስቲክስ ባይኖረንም ግን ለውጦች በጣም ይስተዋላሉ። ምክንያቱም የደንበኞቻችን ምስክርነት ነው የምናየው። የደንበኞቻችን ምስክርነት ለረጅም ጊዜ እነዛ መኪኖ የተጠብቀው የዚህ የጋራንቲ ጊዜያቸው አልፎ እንደገና መኪኖቹ ለረጅም ዓመታት ሲገለገሉባቸው እናያለን።
በርግጥ ጥናት ከዚህ ጋር ብለን የሰራነው ነገር ባይኖርም ግን በእኛ መኪኖች ላይ በደንበኞች ምስክርነት ላይ የምናየው ከስልጠናው በኋላ እንደውም አንዳንድ ደንበኞች በጣም ድጋሚ እንደገና ስልጠና እንዲሰጠላቸው እንደገና የሚጠይቁ አሉ። እንደ ቮልቮ በመጀመሪያ ኢቢጂ የሚሰጠው የመጀመሪያውን ስልጠና የሚሰጠው በነፃ ነው። ምክንያቱም መኪናውን እንትን ለማለት ግን ድጋሚ ስልጠና በሚጠየቅበት ጊዜ አስከፍሎ ነው ስልጠና የሚሰጠው። ግን ያንን ራሱ የሚጠይቁ ሰዎች አሉ። ምክንያቱም ከነዳጅ ፍጆታ አኳያ፣ መኪና ከመጠበቅ አኳያ፣ አንዳንድ ጊዜ ፍሬን ላይ ጫና ከማብዛት የተነሳ ፍሬን ቶሎ ከማለቅ የተነሳ እነዚህ ነገሮች በሚኖሩበት ጊዜ እንደገና ሹፌሮቻቸው እንዲሰለጥኑ ያደርጋሉ። እንደገና አዲስ ስልጠና እንዲሰጥላቸው ያደርጋሉ። በዛ ኤሪያ ላይ በተለይ ችግር በተፈጠረበት ኤሪያ ላይ ይሰጣል። ያንን ከሰጠን በኋላ የሚኖረው ለውጥ የደንበኞቹ ምስክርነት ነው። ሹፌሮቹም ራሳቸው የሚሉት ነገር አለ፣ የሚናገሩት ነገር አለ። ይሄ ምስክርነት ለነሱም እንደውም ለሌሎችም ሰዎች እስኪያካፍሉት ድረስ አንዳንድ ከዚህ ያገኙትን ነገር በየሄዱበት ቦታ ምስክርነት ከነሱም እንሰማለን፣ ከደንበኞቹም እንሰማለን። ለውጦች እንዳሉ እንሰማለን። ወዲያው ፊድባክ እንፈልጋለን። ሁልጊዜ ከሰጠነው ስልጠና አኳያ ምን ተገኘ የሚለው እንደዚህ በዚህ ስልጠናዎች የተገኘው ፊድባክ ከደንበኞቻችን እንደምንሰማው አበረታችና ይሄ ስልጠና በቀጣይነት እንዲሆን የሚፈልጉ በተለይ አሁን እንደ መኪኖቹን ከአሰራር አኳያ ከመቀየራቸው በፊት የምናውቃቸው ድርጅቶች አሉ፣ ከኛ ጋር የሚሰሩ ድርጅቶች ማለት ነው። በዚህ ስልጠና ተጠቃሚዎች ከመሆናቸው የተነሳ ከፍለው እንደገና ሹፌሮቻቸውን በማሰልጠን የተሻለ ተጠቃሚ ሆነዋል። ከነዳጅ ፍጆታም አኳያ መኪኖችንም በደንብ ከመጠበቅ አኳያ ጥሩ። እስኪ መልእክት ሰምተን እንመለስ። እሺ እንግዲህ መልእክቶች ፊልም ማይተን ተመልሰናል። አቶ አዳኝ እንደው የቀድሙን ጥያቄ ወደ አንተ ልመልሰውና እነዚህ አሽከርካሪዎች ላይ የሚሰጥ ስልጠና ከድርጅት ድርጅት ይለያያል። አደጋውም እንደዚህ አይነት ቀድም አቶ ሰይፉ እንዳለው እንደዚህ በጥናት ደረጃ የተጠና ባይሆንም ይታወቃል። አሁን ለምሳሌ ከተማ ውስጥ ሰዎች ይሄ መኪና ይሄ ችግር አለበት፣ ይሄ መኪና እንዲህ ችግር አለበት ይላል። ያው ስበቦቹ ብዙ ሆኖ በእርግጥ ከአሽከርካሪውም ነው ከማሰልጠኛ ተቋማት ነው በቂ የመንጃ ፍቃድ ክህሎት ስልጠና አይሰጡም ይባላል፣ ሁሉ ነገር ይባላል። ይሄ ሁሉም ወደ ሌላ ይቀሰራል። እስካሁን ግን ራሳቸው ወደ ቀጣሪ ግለሰቦችና አሁን እኛ እስከዛሬ ያልታየው አንግል ስለሆነ ወደ ቀጣሪ ድርጅቶች መኪናዬን ስሰጥ ለማን ነው የሰጠሁት? መንጃ ፍቃዱን ብቻ ይቼ የአንድ ቀን ስልጠና በደንብ ስለ መኪናው አጥንቶ ሊመጣ ይችላል። ተመልሶ ግን አሁን ለምሳሌ እኔ አንድ ሁለት ጊዜ እንዲህ ስልጠና ለተወሰኑ ሰዎች ስንሰጥ ፍሪ ሲሆን ላይ እግራቸውን ሳያወሩ የሚነዱ ሰዎች አሉ። 15 ዓመት አይነት ቃል ልማድ ሆኖባቸዋል ፍሪ ሲሆን ላይ ተጭነው። አሁን የመጡት ደግሞ ፍሪ ሲሆን የላቸውም አውቶማቲክ ናቸው፣ እነ ቮልቮን ሌሎችንም ብናይ። አንዳንድ ሰው ደግሞ ሲጀምር በፍራቻ ስለጀምር ፍሬን ላይ ብቻ እግሩን አድርጎ የፍሬን ሸራ እያሸተተ እያጨሰ በተለይ ቁልቁለት ላይ መኪናው የሚገለበጥ እየመሰለው የሚሄድ ግን መኪና በደንብ መንዳት የሚችል አለ፣ ረጅም ዓመት ከማሽከርከሩ የተነሳ እና እንዲህ አይነት ነገሮች አሉ። እነዚህ ነገሮች አይታዩም በስልጠና ሰዓት። መኪናውን ሰውየው ነርቶሃል አልነዳህም ነው የምትለው። ብዙ ጊዜ የእግሩን አቀማመጥ የመሪ አያያዙን የምናም ፕሮፌሽናል ሰው ነው መፈተን ያለበት። ወደ ድርጅት ሰራተኛ ስታስገባ ስትቀጥር፣ በዘመድም አምጣው በምንም አምጣው ሰውየውን እዛ ያለም ሰራተኛ አሳድግ፣ ግን ይሄ የስልጠና ክህሎቱን የሚወስድ እኔ ከነዚህ ከመንጃ ፍቃድ ማሰልጠኛ ተቋማት ውጪ እነሱ ተጨማሪ ስልጠና ይሰጣሉ። ከነሱ ውጪ እዚህ ላይ ብቻ ተኩረው የመካኒክም የምንም የሚሰጡ የተወሰኑ ናቸው። ለምሳሌ አንዳንድ ጊዜ እኛ ጋር ሰዎች ይደውሉና ሌላም ስራዎች ስለምንሰራ የጋዜጠኝነት ስልጠና አጫጭር ስልጠና የሚወስዱ የሚሰጡ ድርጅቶች አሉ የተወሰኑ። እነዛ ማሰልጠኛ ተቋም እንትኖቹ ስላይ እኔም ገብቻ አይቼዋለሁ። የሚገርምህ በጆርናሊዝም ማስተር ያላቸው ሰዎች መጥተው ያንን ስልጠና ይወስዳሉ የሶስት ወር የአራት ወር እና በጣም ረክቶ ይወጣል። ለምን? ማስተርሱን ይዞ ድግሪውን ይዞ በጆርናሊዝም ምሳሌ እንዲሆን ነው። አራት ዓመት አምስት ዓመት ስራውን አልሰራም ረስቶታል። ወይም ደግሞ እዛ ገብቶ ወይ ፐብሊክ ሪሌሽን ላይ ይመደባል፣ የድርጅቱ ህዝብ ግንኙነት ይሆናል፣ ጆርናሊዝሙን ረስቶታል። ይረሳል። ብዙ ዓመት መኪና እንኳን እኮ ረጅም ዓመት ረስተ ስትመጣ አንድ ነገር ነው። እና ማስተርስ ያላቸው ልጆች እዛ አራት ወር ስልጠናዋ ውስጥ ገና ለማጆች የሚሰለጥኑ ውስጥ ገብተዋል። እና እዛ ውስጥ የሚሰጠው ምንድን ነው? ሜን ወደ ስራ የምትገባበት በአራት ወርም በአምስት ወርም ስልጠና ነው። በሌሎች ሙያዎችም አለ። ይሄ ግን አውቶሞቲቭ ላይና የዚህ የመንጃ ፍቃድ ስልጠናው ላይ ብዙ አይታይም። አሉ ድርጅቶች፣ ሶስት አራት ድርጅቶች አሉ። እኛም ተመልካቾቻችን ብዙ ጊዜ
ይጠይቁንና ወደዛ እናረጋለን። እንደውም ጋራጆችም እየጠቆምን ቲዮሪውን እዚህ ተምረው ጋራጆች ጋር እንደሄዱ እናረጋለን። እና ይሄንን አሁን ይሄ የአደጋ መነሻ የሚባሉትን ነገር የመንገድ ትራንስፖርት ነው በቂ ህጎች የለውም የሚያወጣው ህጎች ላይ የሚባላል እሱ ይወቀሳል። ብዙ ጊዜ እዚህ መድረክ ተወያይተንበታል። ማሰልጠኛ ተቋማት ናቸው ይባላሉ። እነሱ ደግሞ የራሳቸውን ዲፌንድ ያደርጋሉ። አሽከርካሪው ነው ጠጥቶ ማሽከርከር ነው በንዝላልነት ነው ይባላል። የህጉ አለመጥበቅ ነው ይባላል። እነዚህ ምክንያቶች እንዳሉ ሆነው መቼ ነው ባለንብረቱ ተጠያቂ የሚሆነው? መኪናውን ለማን ነው የሰጠው? መንጃ ፈቃድ ቅድም ብያለሁ እኔ አምስተኛ መንጃ ፈቃድ ካወጣው አስራ ምናምን ነው ይተለኛል። ግን እንደው ከአውቶሞቢል ውጭ መኪና ነድቼ አላውቅም። እኔ አሁን ሁለት ቀን ቮልቮ ብሄድ አንድ ቮልቮ ያለው ጓደኛዬ ነው ሰኝልና የተወሰነ ነገር ያሳየኝና ያችን ፈተና ቮልቮ እነሱ ጋር ለመቀጠር ላልፍ እችላለሁ። ግን ብቁ ነኝ የሚለውን ነገር ባለሙያ ነው እግሬን አያያዜን አቀማመጤን ቁልቁለት ላይ ወስዶ ዳገት ላይ ወስዶ መፈተሽ አለበት። ይሄንን በጣም ትልልቅ ድርጅቶች አያደርጉ። እኔ ይቅርታ አድርገልኝ እንትናም አሁን ቮልቮ ምናምን ብትለው የውጭ ካምፓኒ ስለሆነ ከዛ ጋር ከዋራንቲው ጋር ተያይዞ የሚያለ ነው። ድርጅቱም ያንን አዳብት አድርጎታል። ሌሎች ካምፓኒዎችም እንዲህ አሉ የውጭ ይዘት ያላቸው። እኛ ሀገር ግን ለአንድ ትሬነር ምናልባት አላቅም 20 ሺህ ብር 15 ሺህ ብር አለ። ለዛ እኮ የ200ና ወይ የሚሊየን ብር መኪና ያጣሉ። ኢንሹራንስ ቢከፍላቸው እንኳን መኪናው በመቆሙ የሚያጡት ወጪ የትናየት ነው። ይህንን ነገር ተጠያቂነትን ባለ ንብረቶች ድርጅቶች ቆም ብለው እንዲያስቡበት ማሰልጠኛ ተቋማትም መንገድ ትራንስፖርትም እየሰሩ ነው ወይ? እዚህ ላይ ተጠያቂ ሲሆን ድርጅቶች ባለ ንብረቶች ተጠያቂ አይሆንም። ብዙ ጊዜ ሹፌሩ ነው ይባላል። ከዛ ያው ኢንሹራንስ አለ ኢንሹራንስ ይከፍላል። እና ይሄን ነገር ለመቅረፍ ማሰልጠኛ ተቋማት አሁን በበቂ ሁኔታ አሉ ወይ ማለት ይሄንን ክህሎት የሚያዳብር የሚሰጡ በየድርጅቱ ውስጥ ሁሉ ድርጅቶች ላይ አለ ወይ? ብዙ መኪና ያላቸው አሉ፣ ከ150 ምናምን። ሁሉም ትሬነር አላቸው፣ አሰልጣኝ አላቸው ወይ? ወርክሾፕ ላይም ሊሆን ይችላል፣ እሱን እንመጣበታለን። እና ይሄ አለመኖሩ ምን ያህል ክፍተት ፈጥሯል? ለአደጋዎችስ ምን ያህል ችግር ይፈጥራል? ባለ ንብረቶችስ እዚህ ላይ እንዲያስቡበት ተሰርቷል የሚለውን እስኪ እንደው በአንተ በሚታየ እሺ፣ አመሰግናለሁ። አያይዝልን አንተ ከሰራህባቸው ድርጅቶች ስልጠና ቅድም እንደተናገር ነው በጣም አስፈላጊ ነገር እንደሆነ ተነጋግረናል። በተለይ ከትራፊክ አደጋ ጋር በተያያዘ የሚከሰቱ አደጋዎችን ብዙ ጊዜ እንሰማለን። በዓለም ላይም በእኛ ሀገርም ያለው የትራፊክ አደጋ በጣም ብዙ ነው። በቁጥር ደረጃ ለማስቀመጥ ሊያስቸግር ነው። በተለይ አሁን 2020-2021 ላይ የተገኘ አንድ መረጃ ደብሊውኤችኦ ያወጣው 1.3 እስከ 1.35 ሚሊዮን ሰዎች በአመቱ ሕይወታቸው እንዳጡ ያሳያል። ወደ 50 ቢሊዮን የሚደርስ ንብረት በምድር እንደወደም እንደዛ መረጃዎች አሉ። በዓለም ላይ? አዎ በዓለም ላይ። በእኛ ሀገርም ቀላል አይደለም። ወደ 1 ቢሊዮን የሚደርስ ንብረቶች ይወድማሉ። ባለፉት 2012-2013 እንትኖች ላይ ተወሰነ አይቻለም። ከዛ ውጭ ደግሞ በአመት ውስጥ ከ4500 እስከ 5000 የሚደርስ ሰዎች እንደሚሞቱ ያሳያል መረጃዎች። ስለዚህ የአምስት አመቱ ነው የአስራ ምናምን አመቱ ሲወጣ እንደውም 17000 ሰው ይሞታል። ብዙ ነው። ስለዚህ ዲስትራክሽኑ በጣም ከፍተኛ ነው። ከንብረትም አኳያ ከሰው ህይወት መጥፋትም አኳያ አካል የሚጎለውም እንደው በቁጥር ውስጥ ማይገባ ብዙ ነው በጣም። ስለዚህ ከፍተኛ ዲስትራክሽን ጥፋት ነው ያለው እና ለዚህም እንግዲህ የሚያስቀምጡት የጥናት ውጤቶች መጨረሻ ላይ መደምደሚያ ላይ 80-85% የአሽከርካሪው ችግር ብሎ ያስቀምጣል። ኢንተርናሽናል ውጤቱ እሱን የሚያሳይ በእኛ ሀገር በተደረገ የትራፊክ ኢንቨስቲጌሽን ጥናት የሚያሳዩት ከ80-85% ድረስ ያለው የአሽከርካሪው ችግር ብሎ ያስቀምጣል። ከባህሪ አንጻር የሚታይ ነገር አለ፣ ከክህሎት አንጻር የሚታይ ነገር አለ፣ ከጤና አንጻር ከእድሜ አንጻር የሚታይ ነገሮች አሉ፣ ብዙ ናቸው። ስለዚህ እነኚህ ሁሉ እንደ ችግሮች ሆነው ችግሮችን እንግዲህ እንደዚህ ካወቅን በኋላ እንዴት ነው ይህን ነገር የምናስወግደው? ባህሪ እንዴት ነው የምናስተካክለው? ክህሎትንስ እንዴት ነው የምናመጣው? ባህሪ ከጋር ተያይዞ ደግሞ ስነ ምግባር አለ፣ ስነ ምግባር እንዴት የምናስተካክለው የሚሉት ነገሮች አብሮ ይነሳሉ። አሁን ችግር ማወቅ የመፍትሄው አንድ አካል ነው፣ 50% ነው። ወደ መፍትሄው ነው የምመጣው። መፍትሄ ስናመጣ ግን ምንድን ነው ስልጠና ነው የምናነሳው፣ የአጭር ጊዜ የረጅም ስልጠና ብለን እናነሳለን። ስለዚህ ስልጠና በጣም በዚህ ጋር አስፈላጊ ነገር እነኚህ ችግሮችን ለመቅረፍ ማለት ነው። ስለዚህ ችግሮችን ለመቅረፍ ደግሞ ስልጠና ያስፈልግ። በምን አይነት ስልጠና በምን አይነት ሁኔታ የሚሰጠው ለምን ያክል ጊዜ ነው የሚሰጠው የሚቀረጽ እንትኖች አሉ። ስለዚህ ሰልጣኙ ሲሰለጥን ምንድነው የሚያገኘው? ድርጅቶች ምንድነው የሚያገኘው? ጥቅሙ ምንድነው የሚለው ነገር ነው። በአብዛኛው ለምሳሌ አሁን የተሽከርካሪ እድሜ የሚወሰነው በአብዛኛው እኛ ቴክኒካል እንደምናየው እስከ 75% ድረስ የአሽከርካሪ ድርሻ ነው። የቴክኒሽያኑ 25% ነው። ምክንያቱም አንደኛ ሰርቪስ ነው፣ ከዛ ቀዳ ብሬክዳውን ነው ሲበላሽ ነው የሚጠግንለት።
ግን እስኪ እንዳይበላሽ ዲፌንሲቭ የሆነ ወይ መከላከል ሁኔታዎች ረምጃ መስራት አሽከርካሪው ከህትሉን ሃንድሊንግን ጥገና መካተቱን ብዙ ነገር ከአነዳድ ጀምሮ ያሉ ነገሮች ሁሉ ባሽከርካሪው እጅ ነው ኦልሞስት 75% ማለት ነው ያም አብዛኛው ማለት ይችላል ስለዚህ እዛ ጋር እንግዲህ መስራት ያስፈልጋል ማለት ነው አሽከርካሪው በእኛ ሀገር እንግዲህ ድርጅቶች ምን አይነት ልምድ አላቸው የሚለው ነገር ስለተነሳ እኔ እንዳየሁት ከሆነ ማለት ነው ካለኝ ልምድ አንጻር ደርባ ትራንስፖርትም ነበርኩኝ እዛ በርግጥ ያለው ትሬንድ ያው ከቅጥር በፊት እናሰለጥናለን ከዛ በኋላ ቴክኒካሊ ያሉትን አሰልጥነን ድራይቪንግ አሰልጥነን የተወሰነ ሰዓት 6 ሰዓት በጫነና በባዶ አሰልጥነን ኢቪጂ ነው መልከው አቶ ሰይፉ ጋር እንልካለን እሱ ይዛ ይፈትናሉ ይመልሱልናል ከተመለሱ በኋላ ግን ያው መደበኛ የሆነ ትሬኒንግ ሴንተር ባይኖርም በመሃል መሃል የተወሰነ ሪፍሬሽመንት ሰብስበን በተወሰነ አይደል የሆነ አሽከርካሪዎች እየሰበሰብን ሪፍሬሽመንት ኮርስ እንሰጣቸዋለን በዚህ መልኩ ነው የተወሰነ ነገር እየተነስከደም ግን መደበኛ የሆነ ትሬኒንግ ሴንተር ያለው ሌሎችም እንደዚህ ትላልቅ ድርጅቶች አሉ ግን ትሬኒንግ ሴንተር ያላቸው ግን ትልቁ ነገር ሉዝ ያደርጋሉ ምክንያቱም ትሬኒንግ ሴንተር መክፈትና ለዛ ሰው መቅጠር በግድ ያው ትሬኒንግ ሴንተር ሲከፈት ያው አሰልጣኝ ይፈልጋል ማቴሪያሎች ይፈልጋል ማለት ነው እነዚህ ለነዛ ደግሞ ወጪ ነው የሚሆነው እንደ ወጪ ያስባሉ ግን ሲተት ነው አንድ ጊዜ ነው ወጪ የሚወጣ ከዛ በኋላ ግን ለዘለቀታው መካኒኩም ይሰለጥናል አሽከርካሪውም ይሰለጥናል ሲሰለጥን ስፔሲፊካሊ በአንድ በተወሰነ ሲስተም ላይ ስለሆነ በዛ ሲስተም ላይ ፕሮፌሽናል ይሆናል በዛ ሲባክ ይሎቱ ከፍ ያለ ይሆናል ስለዚህ አንደኛ እቃ አይበላሽም መኪናው አይበላሽም ለምሳሌ ቀደም እንዳልከው ከፊያት ላይ ወይ ደግሞ ከትራከር ትራከሮች አሉ ዳብል ፍሮስ የሚጠቀሙ በተለይ መጀመሪያዎቹ ትራከሮች የሚባሉ ፑለር ግርቦክስ ያላቸው ናቸው ያሁኖቹ ዘደብ ስለሆኑ ብዙ ዳብል ፍሮስ አይፈልጉም እንደ ቮልቮ ናቸው እና እዛ ላይ ቆዩት ወደዚህ ሲመጡ በዚህኛው መኪና ላይ ተሽከርካሪ ላይ ይሄን በሚመጥን መልኩ ስልጠና መውሰድ አለባቸው